ጀማሪ ስራ ፈጣሪዎችን በተደራጀ ተቋም ያሳራር ለመደገፍ የሚያስችሉ ማሻሻያዎች ተግባራዊ እንደሚደረጉ ተገለጸ። የስታርታፕ ኢትዮጵያ ፎረም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በአድዋ ድል መታሰቢያ ተካሂዷል። በመድረኩም ከፍተኛ የመንግስት የስራ ኃላፊዎች፣ የግሉ ዘርፍ እንዲሁም ጀማሪ ስራ ፈጣሪዎች ተሳትፈዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል ስታርታፖች በርካታ ያሳራር ማነቆች ይገጥሟቸው እንደነበር ተናግረዋል። መንግስት ይህን ታሳቢ በማድረግ አዳዲስ የፖሊሲና ህግ ማሻሻያዎችን ማድረጉን ተናግረዋል። በተለይ የሚገጥሟቸውን የፋይናንስ ማነቆች ለመቅረፍ በስራ ሂደት የሚያገኙትን የውጭ ምንዛሬ 100% ለራሳቸው እንዲጠቀሙ ተወስኗል ነው ያሉት። ምርቶቻቸውን በቀላሉ የሚሸጡበት የኢኮሜርስ ድል በመንግስት መመቻቸቱን ጠቅሰው ከመስሪያ ቦታ ጋር ተያይዞ የሚነሱ ጥያቄዎችን በተደራጀ አግባብ ለመመለስ ስራዎች መጀመራቸውን ገልጸዋል። በአጠቃላይ ስታርታፕ የምንላቸው የቢዝነስ አይነቶች እንዲያድጉ እንዲፋፉ ኢትዮጵያን በማሳደግ ሂደት ውስጥ ዓለም ላይ ትልቅ ቦታ ያላቸው የሆኑ ነው ያሉት። ትልልቅ ባጭር ጊዜ የተፈጠሩ ሀብቶች ፈጠራ የታከለባቸው ሀሳቦች ውጤቶች ናቸውና ኢትዮጵያ ውስጥ ታለንት አለ። ይሄንን ታለንት አልምቶ ወይም ይሄንን ዝንባሌ ብቃት አልምቶ አሳድጎ ለሀገር ግንባታ ሂደት ማዋል ያስፈልግ ነበርና ከላለፉት 5 ዓመታት በመንግስት በኩል የተለያዩ ስራዎች እየተሰሩ ቆይቷል። አሁን የደረስንበት ደረጃ በተቋማት የተደረጉ ጥረቶች አሉ። ስራና ክህሎት ሚኒስቴርን ጨምሮ እሱን ወደ ሌላ የላቀ ደረጃ ለማሳደግ የሚያስችል የተቋማት የተዋንያን የጋራ ትስስር ትብብር ቅንጅት ያለበትና የመንግስት ደግሞ ከፍተኛ ትኩረትና እገዛ የታከለበት ስለሆነ ብዙዎቹን ማነቆቻቸውን የሚፈታና እንዲያድጉ እንዲያበቡ የሚያደርጉ ውሳኔዎች ናቸው። የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ በበኩላቸው መንግስት ስታርታፖችን በኢኮኖሚ ግንባታ ውስጥ አይተኪ ሚና እንዳላቸው በሚገባ የተገነዘበ የአሰራር ማሻሻያ እየተደረገ መሆኑን ተናግረዋል። ለስታርታፖች የሚሆን ግልጽ የፖሊሲና የፋይናንስ ድጋፍ ማዕቀፍ መዘጋጀቱን ጠቅሰው ይህ ለዘርፉ ምቹ ምህዳር ለመፍጠር ያለመ ነው ብለዋል። ለሚኒስትር መስሪያ ቤት ከሌሎች አጋር ድርጅቶች ጋር የሆን ሀሳብ ያላቸውን ልጆች ኢንኩቤት እያደረግን ሀሳባቸውን ሰዎች እንዲያዳምጧቸውና ቢቻል ደግሞ እነሱ ላይ ኢንቨስት እንዲያደርጉ ለማድረግ የማገናኘት ስራዎችንም ስንሰራ ቆይተናል። ሶ ይሄ ግን በእንደዚህ አይነት መልኩ አጠቃላይ የፖሊሲ ማዕቀፍ ወጥቶለት የፈንድ ሲስተም ተዘርግቶ ኢንሰንቲቮች ተዘጋጅተው የፖሊሲ አናውንስመንት በቀጣይ በዚህ ዙሪያ ላይ ትደግፋላችሁ የሚል በግልጽ ቋንቋ ለስታርታፖቹም ሲነገር ቫይብራንት የሆነ ኢንቫይሮንመንት ይፈጠራልና የዛሬው ቀን እስከዛሬ ላረግነው አጠቃላይ እንቅስቃሴ ስታርታፖችም በተናጥልም ይሁን ላደረጓቸው ድካሞች ያን ሁሉ መስመር አስይዞ በእርግጥም በስታርታፕ ዙሪያ ትርጉም ያለው የኢኮኖሚ ግንባታ ማካሄድ ይቻላል የሚለውን ነገር ለማስረገጥ የዛሬው ቀን በጣም ወሳኝና ለቀጣይ የስታርታፖች እድገት በጣም ትልቅ ሚና የሚጫወት እንደመሆኑ እዚህ ላይ ደርሰናል። የገንዘብ ሚኒስትር ዴታ ኢዮብ ተካልኝ ሀገራዊ ለውጡን ተከትሎ በዲጂታል ዘርፍ ላይ በርካታ ማሻሻያዎች መደረጋቸውን ተናግረዋል። ተቋማት በተቀናጀ መንገድ ስታርታፖችን እንዲደግፉ የተቀመጠው የፖሊሲ አቅጣጫም ችግሮችን በአንድ ጊዜ መፍታትና መቀየር የሚያስችል መሆኑን አመላክተዋል። በኢትዮጵያ በርካታ አቅም ያላቸው ወጣቶች መኖራቸውን ገልጸው ምቹ ሁኔታ ከተፈጠረላቸው ከኢትዮጵያ ባለፈ የዓለምን ችግር የሚፈቱ መሆናቸውን አንስተዋል። ከዚህ አንጻር ለስታርታፕ ማጎልበች የወጣው ፖሊሲ ወጣቶችን በመደገፍ ረገድ ጉልህ ሚና እንደሚጫወት ገልጸዋል። በክቡር ጠቅላይ ሚኒስትሩ በተሰጠ አቅጣጫ የተለያዩ የሚኒስቴር መስሪያ ቤቶች በጋራ ሆነው እስኪ የሚነሱ ዋና ዋና ችግሮች ምንድን ናቸው የሚለውን ሰፋ አድርገን ካየን በኋላ እነዚህን ችግሮች ሪሊ በአንድ ቀን የሚመታ የሚቀይር በጣም በጣም ወሳኝ የሆነ የፖሊሲ ለውጥ ነው ዛሬ አናውንስ የሆነው። በመንግስት ከፍተኛ ኃላፊ በክቡር ጠቅላይ ሚኒስትሩ አጀንዳው በዚህ ደረጃ ተወስዶ ሰፊ ውይይት ተደርጎበት የፖሊሲ ማሻሻያ መደረጉ አቅጣጫ መቀመጡ ኢትዮጵያ ከዚህ ዘርፍ የምትጠብቀው ትልቅ ነገር እንዳለ ነው የሚያሳየው። የስራ ፈጣሪዎች ሀገር መሆን ትችላለች ኢትዮጵያ። በርካታ ያስተማርናቸው ወጣቶች አሉ፣ አቅም ያላቸው ትንሽ ብናመቻችላቸው የኢትዮጵያን ችግር ሳይሆን የዓለም ችግር ሊፈቱ የሚችሉ መፍትሄዎች የማይመጡ ወጣቶች አሉ እና እነዚህን እንደግፍ የሚል ሀሳብ ነው።
የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ ስታርታፕና ካፒታል ገበያ ከፍተኛ ትስስር እንዳላቸው አስረድተዋል። መንግስት ለዘርፉ የሰጠው ትኩረት ስታርታፖችን የሚያበረታታና ምቹ መደላድል የሚፈጥር መሆኑን ጠቁመዋል። ፖሊሲው ብዙ ህልም ላላቸው ስታርታፖች ትልቅ የምስራች ይዞ የመጣ መሆኑንም ተናግረዋል። የስታርታፕና የካፒታል ገበያ በጣም ተስስር ያለው ነው። የኛም ደግሞ ተቋቁሞ ወደ ስራ መግባት ብዙ ስታርታፖች ላይ ኢንቨስት ለማድረግ የሚፈልጉ ሰዎች ገንዘባቸው በካፒታል ገበያ በኩል አድርገው ኢንቨስት እንዲያደርጉ የሚረዳቸው ይሆናል። መንግስት ደግሞ ይሄ እዚህ ላይ ትልቅ ትኩረት ሰጥቶ ብዙውን ሰው በስታርታፕ ኢኮሲስተም ውስጥ ተሳትፎ ስራ የሚያገኝበት የሚቀጠርበትን መንገድ መደላድል እንደሚፈጠር ስለሚታወቅ ይሄንን ጠቅላላ መስሪያ ቤቶች የገንዘብ ሚኒስቴር፣ ጠቅላይ ሚኒስቴር ቢሮ፣ የስራና ክህሎት ኢኖቬሽንና ቴክኖሎጂ እንደዚሁም ደግሞ ኢንዱስትሪ ሚኒስቴር፣ ካፒታል ገበያ አንድ ላይ ሆኖ እዚህ ላይ ፎከስ መስጠቱ ለብዙ ሰዎች ህልም ላላቸው ስታርታፕ አድርገው ለመፍጠር ስራ ለመፍጠር ለሚፈልጉ ትልቅ የምስራች ይዞላቸው ነው የሚመጣው።